ጠንካራ የአየር ኃይል ያላቸው 10 የአፍሪካ ሀገራት የኢትዮጵያ ደረጃ ስንት ይሆን? 10ኛ ሊቢያ። አዲስ በተያዘ የፈረንጆቹ አመት 2021 ሊቢያ በአየር ኃይል ጥንካሬ ከአፍሪካ 10ኛ ደረጃ ላይ መቀመጧ ምናልባት ብዙዎቻችንን ሰርፕራይዝ ያደርገን ይችላል። አዎ ሰርፕራይዝ መሆናችንም ትክክል ነው። ምክንያቱ ደግሞ ሊቢያ በአፍሪካ በብጥብጥና ባለመረጋጋት ከሚናጡ ሀገራቶች ውስጥ ቀዳሚ በመሆኗ ነው። ያም ሆነ ይህ ሊቢያ ራሷን አጠናክራ አጎልብት የፈረንጆቹ አመት 2021 ከአፍሪካ በአየር ኃይል ጥንካሬ 10ኛ ደረጃ ላይ መቀመጥ ችላለች። ሊቢያ የጦር በጀቷ 800 የአሜሪካን ዶላር ሲሆን 121 ሄሊኮፕተሮች እና እንዲሁም ደግሞ 600 ኤርክራፍቶች አሏት። ባለፈው የፈረንጆቹ አመት 2020 በተደረገው የአፍሪካ አየር ኃይል ንጽጽር ሊቢያ ከአንድ እስከ 10 ከሚገኙ የአፍሪካ ሀገራቶች ውስጥ አልተመደበችም ነበር። ዘንድሮ ግን 10ኛ ደረጃን መያዝ ችላለች። 9ኛ አንጎላ። በፈረንጆቹ አቆጣጠር 2021 በተደረገው የአፍሪካ አየር ኃይል ጥንካሬ ንጽጽር አንጎላ 9ኛ ደረጃ ላይ ተቀምጣለች። አንጎላ የጦር በጀቷ 4 ቢሊዮን የአሜሪካ ዶላር ሲሆን ያላት ሄሊኮፕተር መጠን ደግሞ 15 ነው። እንዲሁም ተዋጊ ጀት 80 ሲኖራት የኤርክራፍት መጠን ደግሞ 280 ነው። አንጎላ በደቡባዊ አፍሪካ ክፍል የምትገኝ ሀገር ስትሆን በህዝብ ቁጥር ብዛቷ ከአፍሪካ 7ኛ ደረጃ ላይ ትገኛለች። ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካ የአየር ኃይል ንጽጽር አንጎላ 6ኛ ደረጃ ላይ ትገኝ ነበር። አሁን ግን 3 ደረጃዎችን ዝቅ ብላ 9ኛ ደረጃ ላይ ትገኛለች። 8ኛ ቱኒዚያ። የቱኒዚያ የአየር ኃይል የተመሰረተው ከዛሬ 62 ዓመት በፊት 1959 ከፈረንሳይ ቅኝ ግዛት ነጻ ከወጣች ከ3 ዓመት በኋላ ነበር። የቱኒዚያ የጦር በጀት 768.74 የአሜሪካን ዶላር ሲሆን ያላት የኤርክራፍት ብዛት 154 ሲሆን እንዲሁም ዩኤቪ ድሮኖቿ 4 ሲሆኑ ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካ የአየር ኃይል ንጽጽር ቱኒዚያ 9ኛ ደረጃ ላይ ትገኝ ነበር። አሁን ግን አንድ ደረጃ በማሻሻል 8ኛ ደረጃ ላይ ትገኛለች። 7ኛ ሞሮኮ። የአትላንቲክ ውቅያኖስንና የሜዲትራኒያን ባህርን የምትዋሰነው የሰሜን አፍሪካው ሀገር ሞሮኮ በአፍሪካ ያላት የአየር ኃይል ደረጃ 7ኛ ነው። ሞሮኮ 323 ኤርክራፍት ብዛት ሲኖራት የሞሮኮ የአየር ኃይል የተመሰረተው ከዛሬ 64 ዓመት በፊት በ1956 ነበር። የአየር ኃይሏ ያለው የሰው ብዛትም 13500 እንደሆነ መረጃዎች አመለክታሉ። ባለፈው ዓመት 2020 በተደረገው የአፍሪካ አየር ኃይል ንጽጽር ሞሮኮ 4ኛ ደረጃ ላይ ትገኝ ነበር። ዘንድሮ ግን 3ኛ ደረጃን ዝቅ ብላ 7ኛ ደረጃ ላይ ትገኛለች። 6ኛ ኬንያ። ኬንያ በምስራቅ አፍሪካ የምትገኝ ሀገር ስትሆን በስፖርቱ ዘርፍ በፈጣን አትሌቶቿ ትታወቃለች። ኬንያ ባላት የአየር ኃይል ጥንካሬ በአፍሪካ 6ኛ ደረጃ ላይ ተቀምጣለች። ይቺ ሀገር ልክ እንደ ኢትዮጵያ ወታደሮቿን ከሀገሯ አልፎ ለቀጠናው ብሎም ለዓለም የሰላም ጥበቃ ተልዕኮ አሰማርታለች። የኬንያ አየር ኃይል የተመሰረተው እንደ አውሮፓውያን አቆጣጠር ሰኔ 1 1964 ነበረ። በዩናይትድ ኪንግደም እርዳታ ነጻነቷን ካወጀች በኋላ ማለት ነው። ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካውያን የአየር ኃይል ንጽጽር ኬንያ ከአንድ እስከ 10 ካሉ አገራቶች ውስጥ አልገባችም ነበረ። አሁን ግን ራሷን አሻሽላ 6ኛ ደረጃ ላይ ትገኛለች። 5ኛ ናይጄሪያ። ናይጄሪያ በአፍሪካ እጅግ በጣም ብዙ የህዝብ ቁጥር ያላት ሀገር ናት። ይቺ ሀገር ከ300 በላይ ኤርክራፍቶች ሲኖሯት ራሷን የአፍሪካ ሰላም ጠባቂ ብላ ትጠራለች። የናይጄሪያ የአየር ኃይል በአፍሪካ 5ኛ ደረጃ የተቀመጠ ግዙፍ የአየር ኃይል ሲሆን ወደ 15,000 የሚጠጋ የሰው ኃይልም አለው። ይህ የአየር ኃይል የተመሰረተው ከዛሬ 56 ዓመት በፊት እንደ አውሮፓውያን አቆጣጠር በ1964 ነበር። ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካውያን የአየር ኃይል ንጽጽር ናይጄሪያ 8ኛ ደረጃ ላይ ትገኝ ነበር። አሁን ግን 3 ደረጃዎችን በማሻሻል 5ኛ ደረጃ ላይ ተቀምጣለች። 4ኛ ደቡብ አፍሪካ። በአፍሪካ የግዙፍ ኢኮኖሚ ባለቤት የሆነችው ደቡብ አፍሪካ ባላት የአየር ኃይል ጥንካሬ 4ኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ ያላት የጦር በጀት 4.9 ቢሊዮን የአሜሪካ ዶላር ሲሆን የጦር አውሮፕላን መጠኗ ደግሞ 210 ነው። የደቡብ አፍሪካ የአየር ኃይል በአፍሪካ ምድር እጅግ ታዋቂና ግዙፍ የአየር ኃይል ነው።
እንደ አውሮፓውያን አቆጣጠር 1991 ድረስ ደቡብ አፍሪካ 6 የኒኩሌር የጦር መሳሪያዎችን ታጥቃ ነበር። የኒኩሌር የጦር መሳሪያን አለማሳደግ ስምምነት ወይም ኒኩሌር ነን ፕሮሊፈሬሽን ትሪቲ ከተፈራረመች ወዲህ ግን አቁማለች መታጠቅ አቁማለች ማለት ነው። ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካ አየር ኃይል ንጽጽር ደቡብ አፍሪካ 3ኛ ደረጃ ላይ ትገኝ ነበር። አሁን ግን አንድ ደረጃ ዝቅ ብላ 4ኛ ደረጃ ላይ ትገኛለች። ሶስተኛ ኢትዮጵያ። ውዲቷ እናታችን ብሮም ሀገራችን ኢትዮጵያ አውሮፓውያኑ የዘመን አቆጣጠር 2021 በወጣው የአፍሪካ የአየር ኃይል ጥንካሬ ንጽጽር መረጃ መሰረት በሚያስደንቅ ሁኔታ ከአፍሪካ 3ኛ ደረጃ ላይ ተቀምጣለች። ሀገራችን ኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 በ2020 በተደረገው የአፍሪካ የአየር ኃይል ንጽጽር በ9 ሀገራቶች ተበልጣ 10ኛ ደረጃ ላይ ትገኝ ነበር። በእነዚህ 2 ዓመታት በአፍሪካ በአየር ኃይል ጥንካሬ እጅግ የወረደ አቋም የነበራትና በጎረቤት ሀገሯ እንኳን በሱዳን ሳይቀር ተበልጣ የነበረችው ሀገራችን ኢትዮጵያ በዘንድሮ 2021 ግን ራሷን አጠናክራ የአየር ኃይሏን ገንብታ ከ54ቱ የአፍሪካ ሀገራት 51ዱን ሀገራት በልጣ በ2 ሀገራት ብቻ ተበልጣ በአፍሪካ ግዙፍና አስፈሪ የአየር ኃይል ያላት ሀገር ተብላ 3ኛ ደረጃ ላይ ተቀምጣለች። ኢትዮጵያ የጦር ባጀቷ 340 ሚሊዮን የአሜሪካ ዶላር ሲሆን ያላት የታንክ መጠን 560፣ ኤርክራፍት 81፣ እንዲሁም ያላት የሰው ኃይል 3000 ነው። ኢትዮጵያ አሁን የአየር ኃይሏን እጅግ በሚያስደንቅ ፍጥነት በመገንባትና በማሳደግ ላይ ትገኛለች። እኛም ሀገራችን ሆይ ጠንክሪ፣ አንደኛ ለመሆን ያብቃሽ፣ በርቺ እንላታለን። የኢትዮጵያ አየር ኃይል በእድሜ በአፍሪካ ማንም የሚስተካከለው ሀገር የለም። ከተመሰረተ 91 ዓመታቶችን አስቆጥሯል። የተመሰረተውም በቀዳማዊ ኃይለ ሥላሴ ዘመነ መንግስት እንደ አውሮፓውያን አቆጣጠር በ1929 ነበር። ሁለተኛ አልጄሪያ። አልጄሪያ በሰሜን አፍሪካ የምትገኝ ሀገር ስትሆን አብዛኛውን ባጀቷን በጦር ግንባታ ላይ ፈሰስ በማድረግ ትታወቃለች። አልጄሪያ በአፍሪካ ትልቅ የጦር በጀት ከሚመድቡ ሀገራቶች ተርታ ትሰለፋለች። በዚህም ምክንያት በአየር ኃይል ጥንካሬዋ በአፍሪካ 2ኛ ደረጃ ላይ ትገኛለች። የአልጄሪያ አየር ኃይል የተመሰረተው ከዛሬ 59 ዓመት በፊት ነበር። የአየር ኃይሉ 14,000 የሰው ኃይል ሲኖረው 621 ኤርክራፍቶች ደግሞ አሉ። ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካ አየር ኃይል ንጽጽር አልጄሪያ 2ኛ ደረጃ ላይ ትገኝ ነበር። አሁንም ያንኑ ደረጃውን አስጠብቃ 2ኛ ደረጃ ላይ ትገኛለች። አንደኛ ግብጽ። በአፍሪካ እጅግ ጠንካራው ግዙፉ ቀዳሚው የአየር ኃይል የግብጽ የአየር ኃይል ነው። በ2021 በወጣው መረጃ መሰረት የግብጽ መከላከያ ከእስራኤል መከላከያ በታጠቀቸው መሳሪያ ብልጫ እንዳለው ተጠቁሟል። እነዚህ መሳሪያዎች የጦር መርከቦች፣ ዘመናዊ የኤርክራፍት መቃወሚያዎች፣ አርትለሪዎች፣ ምዕራባዊ ታንኮችና ዘመናዊ ተዋጊ ታንኮች ናቸው። ግብጽ ወደ 1100 ኤርክራፍቶች ሲኖሯት በጦር ደረጃዋ በዓለም ከ138 ሀገራቶች 9ኛ ደረጃ ላይ ትገኛለች። ባለፈው የፈረንጆቹ ዓመት 2020 በተደረገው የአፍሪካ የአየር ኃይል ንጽጽር ግብጽ 1ኛ ደረጃ ነበረች። አሁንም ያንኑ ደረጃዋን ጠብቃ 1ኛ ደረጃ ሆና ቀጥላለች። Yeah.